የትግራይ ጦርነት በሶስት ሳምንታት ውስጥ እንደተጠናቀቀ መንግስት ቢገልጽም አንድ ብልጽግና ፓርቲ ሹማቸው ወደ ትግራይ የተጓዙ ባለስልጣን ግን ጦርነቱ ክልሉን 30 አመታት ወደኋላ መልሶታል ሲሉ ተደምጧል። መንግስት ደግሞ ሐሰት ናቸው ሲል የሚያስተባብላቸው የሰባይ መብጥሰቶች የመገናኛ ብዙሃን በስፍራው ባይገኙም ገለልተኛ መርማሪዎች ክልሉ ውስጥ መግባት ባይችሉም ተፈጽሞ የተባሉ ወንጀሎችን ሁሉ ግን መደበቅ አልተቻለም። ዓለም አቀፍ ተቋማትና የመገናኛ ብዙሃን በክልሉ ንጹሃን የተገደሉበትን ሁነት፣ ሴቶች ላይ የተፈጸሙትን ጥቃቶችን፣ በጉሮቤት ሀገራት ወታደሮች ሳይቀር የተዘረፉና እየወደሙ በህዝብ ላይ የተገነቡ ተቋማትን፣ የደህናቶች መኖሪያ ቤት ቁሳቁሶችን መዘረፋቸውን፣ የተቃጠሉ የአርሶ አደሮች ማሳና የወደሙ የእምነት ተቋማትን ማጋለጣቸውን ቀጥሏል። በርግጥ እንደ ሰባይ መብት ኮሚሽንና ቀይ መስቀል ያሉ ሀገራዊ ተቋማትም በዛ ክልል የደረሱ ሰቆቃዎችን በከፊልም ቢሆን በሪፖርቶቻቸው ለማውጣት አልተቸገሩም። አንድ የክልሉ ጊዜ አስተዳደር ባለስልጣን በትግራይ ክልል ባለፉት 3 ወራት ሁሉም አይነት የወንጀል ድርጊቶች ስለመፈጸማቸውም ተናግረዋል። በአድዋ ህጻናት በረሃብ ምክንያት ሙተው ስለመገኘታቸው አረጋግጠዋል። ሌሎች የወንጀል ድርጊቶችን ደግሞ በተደጋጋሚ እነዚሁ ባለስልጣናት ሲገልጹም ይሰማሉ። ዓለም አቀፉ ማህበረሰብም የኢትዮጵያ መንግስት ረሃብን እንደ ጦር መሳሪያ ከመጠቀም ጀምሮ የተለያዩ በጦር ወንጀል የሚያስጠይቁ ተግባራትን ፈጽሟል በማለት ሲከሱት ይደመጣሉ። በትግራይ ክልል ስደተኞች ደብዛቸው ጠፍቷል። ነዋሪዎች በቤታቸው ላይ የጦር መሳሪያ ድብደባ ተፈጽሞባቸው ተገድለዋል። የሃይማኖት ተቋማት ውስጥ የነበሩ ምዕመናንም ተረሽነዋል። ደብረዳሞ እስከ አክሱም ጽዮን ከዛም እስከ አልነጃሽ ባሉ የእምነት ተቋማት ላይ የጦር መሳሪያዎች ዘንበዋል። እንደ ማይካድራ ባሉ ቦታዎች ስለ ጦርነቱ ምንነት እንኳን የማያውቁ ንጹሃን በተደራጁ ኃይሎች ተጨፍጭፈዋል። ዛሬም ከነዚህ ተፈጸሙ ከተባሉ የወንጀል ድርጊቶች ውስጥ የእንግሊዙ ቢቢሲ ያወጣውን አንድ ታሪክ ለእናንተ ልናጋራ ወደድን። በዚህ ታሪክ ውስጥ የተካተተችው እንስት አንድ ወታደር ሊደፍራ ስትታገል ቀኝ እጇን ያጣችበትን መንገድ ይተርካል። የቾንስት የወታደር በገዛ ያቷ እንዲደፍራት ለማድረግ እንደሞከረም ተናገራለች። የተወደዳችሁ የኢትዮ ፎረም ቤተሰቦች ይህንን ታሪክ ታደምጡ ዘንድ በአክብሮት እየጋበዝን በየለቱና በየሰዓቱ የሚወጡትን የኢትዮ ፎረም ልዩ ትንታኔዎችና ዘገባዎችን ለማግኘት ሰብስክራይብ ያላደረጋችሁ ቤተሰቦቻችን የዩቲዩብ ቻናላችንን ሰብስክራይብ በማድረግ የደወል ምልክቷን በመጫን በቀላሉ ማግኘት የምትችሉ መሆኑን ለመግለጽ እንወዳለን። አሁን የምናቀርበው አሳዛኝ ታሪክም የቢቢሲ እንጂ የኢትዮ ፎረም አቋም አለመሆኑን አስቀድመን ለመግለጽ እንወዳለን። እነሆ ታሪኩ። አንድ ወታደር ሊደፍራት ሲሞክር ራሷን ለማዳን ስትጣጣር ቀኝ እጇን እንዳጣች በመናገር ጀመረች። ስሟ እንዲጠቀስ ያልፈለገችው ሴት በእርሷ አገላለጽ የወታደር እርሷ ላይ ከፈጸመው ድርጊት ብቻ ሳያበቃ የወጣቷ አያት እንዲደፍሯት ለማድረግ መሞከሩንም ትናገራለች። በትግራይ ክልል የተከሰተው ግጭት የእሷንና የሌሎችንም የእድሜ እኩዮቿን ህልም ቀጥፏል ይላል የቢቢሲ ሀተታ። አብዛኞቹ ቤታቸውን ጥለው በተራሮች ስር ለመደበቅ ተገደዋል። ሀብትና ንብረት አፍርተው የተሻለ ህይወት የጀመሩ ዜጎች በማያውቁት ጦርነት ያላቸው ንብረት ተዘርፎ ህይወታቸውን ለማዳን ሲሉ ብቻ በረሃን መሸሸጊያ ለማድረግ ተገደዋል። ነፍሰ ጡሮች በድንጋይ ስር ልጆቻቸውን ወልደዋል። የኢትዮጵያ መከላከያ ሰራዊት መቀለን እንደተቆጣጠረ መግለጹን ተከትሎ እጅ አንሰጥም ያሉ የህወሓት አመራሮችና አባላትን በቁጥጥር ስር ለማዋል ዘመቻ ውስጥ እንዳለ በሚገለጽበት በአሁኑ ወቅትም እነዚህ የወንጀል ድርጊቶችን መሰማታቸው ቀጥለዋል። በዚህ ወቅት በትግራይ ነዋሪዎች ላይ ከፍተኛ የሰብአዊ መብት ጥሰት እየተፈጸመ ነው የሚሉ ክሶች እየተሰሙም ነው። መንግስት እነዚህን ክሶች አጣጥሏል። ይሁን እንጂ ለመንግስት ቅርበት ያላቸው ፓርቲዎችም ሆነ ተቋማት በለሆሳስም ቢሆን ይህንን ማጣጣልና መደበቅ አልቻሉም። ቢቢሲ ያነጋገራት ወጣትና አያቷ ከትውልድ ቀያቸው አበይ አዴ መውጣት ስላልቻሉ ነበር ባሉበት በዚች ከተማ ውስጥ ሆኖ ጦርነቱ የሚካሄድበትን መንገድ መጠባበቅ የጀመሩት። ይችንስት ህዳር 3 ቀን 2013 ዓ.ም የኢትዮጵያ መከላከያ ሰራዊት መለያ ያደረገ ወታደር ቤታቸው እንደገባ ታስታውሳለች። በነገራችን ላይ በቅርቡ የኤርትራ ወታደሮች የኢትዮጵያን ወታደራዊ መለዮ ለብሰው ሲንቀሳቀሱ መታየታቸውን የትግራይ ብልጽግና ሚዲያዎች ማስነበባቸውን ልብ ይሏል። እንስቷ ታሪኳን ትቀጥላለች። ወታደሩ የትግራይ ተዋጊዎች የት ናቸው ሲል ጠይቋቸው ቤቱን መበርበር ጀመረ። ቤት ውስጥ ማንንም ሳያገኝ ሲቀር ወጣቷና አያቷ አልጋ ላይ እንዲተኙ በማዘዝ በዙሪያቸው መተኮስ እንደጀመረ ትናገራለች። ከዛም አያቴ ከኔ ጋር እንዲተኛ አዘዘው። አያቴ በጣም ተቆጣ፣ መደባደብ ጀመሩ ስትል ታስታውሳለች።
ወታደሩ አያቷን ከቤት አስወጥቶ ተከሻቸውንና ታፋቸው ላይ ከተቆሰ በኋላ እንደሞቱ አስቦ ወደ ቤት ተመልሶ ገባ። አሁን ማንንም አያድነሽም ልብስሽን አውልቂ ያለኝ እባክተው ብዬ ብለምነው ደጋግሞ በቡጢ መታኝ በማለት ትገልጻለች። ለበርካታ ደቂቃዎች ታግሏል። ምንም እንኳን የወታደሩ ድብደባ ከባድ ቢሆንም ራሷን ለመከላከል ትታገለው ነበር። በስተመጨረሻም ሽጉጡን እንደደገነባት ተናገራለች። ቀኝ እጄን 3 ጊዜ በጥይት መታኝ፣ እግሬ ላይም 3 ጊዜ ተኮሰ። ከውጭ የተኩስ ድምጽ ሲሰማ ቤቱን ጥሎ ወጣ። የወጣቷ ህይወታቸው አላለፈም ነበር። ሁለቱም ከፍተኛ ጉዳት ቢደርስባቸውም ከቤት ወጥተው እርዳታ ለመጠየቅ ግን ድፍረቱን አላገኙም። በተባበሩት መንግስታት ድርጅት በግጭት ወቅት የሚከሰቱ ወሲባዊ ጥቃቶችን የሚመለከተው ቡድን መሪ ፕሪሚላ ፓተን የቤተሰብ አባል እንዲደፍሩ የተገደዱ ሰዎች እንዳሉ የሚጠቁሙ የሚረብሹ ሪፖርቶችን ሰምተናል ሲሉ ተናግረዋል። አንዳንድ ሴቶች የተለያዩ መሰረታዊ መገልገያዎችን ለማግኘት ከወታደሮች ጋር የግብረ ስጋ ግንኙነት ለመፈጸም እንደተገደዱ የሚጠቁም ሪፖርት እንደደረሰውም የተባበሩት መንግስታት ድርጅት ገልጿል። ፕሪሚላ ፓተን እንዳሉት የህክምና መስጫ ተቋሞች ድንገተኛ የወሊድ መከላከያን ክብል ግዥ ቁጥር እንደጨመረ አስታውቀዋል። በወሲብ የሚተላለፉ በሽታዎች ምርመራ የሚያደርጉ ሴቶች ቁጥር መጨመሩን ማከለው ይህም በግጭቱ ወቅት ወሲባዊ ጥቃት ስለመድረሱ ጠቋሚ ነው ይላሉ። በትግራይ ክልል የሚንቀሳቀሱ 3 ተቋሚ ፖለቲካ ፓርቲዎች የዘፈቀደ ግድያ እንዲሁም በቡድን የሚፈጸም መድፈር ከለት ወደ ለት ክስተት ሆኗል ሲሉ መግለጫ አውጥተዋል። ፓርቲዎቹ አንድ አባት መሳሪያ ተደግኖበት ልጁን እንዲደፍር መገደዱን እንደማሳያም ጠቅሰዋል። ስማቸው እንዳይጠቀስ የጠየቁ ሐኪምና የሴቶች መብት ተሟጋች ቡድን አባል ጥር ላይ ለመገናኛ ብዙሃን በሰጡት መረጃ ቢያንስ 200 የሚደርሱ ከ18 ዓመት በታች የሆኑ ሴቶች መደፈራቸውን በመቀለ በሚገኙ የተለያዩ ሆስፒታሎችና የጤና ተቋሞች ሪፖርት አድርገዋል ብለዋል። አብዛኞቹ ጥቃት የደረሰባቸው ሴቶች ጥቃት አድራሾቹ የኢትዮጵያ መከላከያ መለያን የለበሱ እንደሆኑና ጥቃቱ ከደረሰባቸው በኋላ ወደ ህክምና መስጫ እንዳይሄዱ እንዳስፈራሯቸው ተናግረዋል። ሰውነታቸው ላይ ጠባሳ አለ። አንዳንዶቹ የተደፈሩት በቡድን ነው። አንድ ሴት ለሳምንት ታግታ ተደፍራለች። ራሷን እንኳን አታውቅም። ፖሊስ የለም፣ ፍትህም የለም በማለት ቢቢሲ ያነጋገራቸው እኒህ ሐኪም ይገልጻሉ። የሴቶች መብት ተሟጋች ቡድን አባል ከተለያዩ የትግራይ አካባቢዎችም በጣም የሚያስደነግጡ ታሪኮችን ሰምተናል፣ የትራንስፖርት ጥረት ስላለ ልንረዳቸው አልቻልንም፣ እጅግ ያሳዝናል ሲሉ ይገልጻሉ። በመቀለ በሚገኝ ሆስፒታል የሚሰሩ ባለሙያ እንደሚሉት ከቅርብ ጊዜ ወዲህ በየቀኑ 5 ወይም 6 ሴቶች ወደ ሆስፒታል ይሄዳሉ፣ እነሱም መደፈራቸውን ገልጸዋል። እነዚህ ሴቶች ድንገተኛ የወሊድ መከላከያን ክብልና ጸረ ኤችአይቪ መድኃኒትም ከባለሙያዎቹ ጠይቀዋል በማለት ነው የሚገልጹት። የሆኑ የተባለው የሴቶች መብት ተሟጋች ቡድን አባል ወይኒ አብርሃ እስከ ታሳስ መጨረሻ ድረስ መቀለ ነበረች። ሴቶችን መድፈር የውጊያ መሳሪያ እየሆነ ነው ትላለች። መቀለ ውስጥ ብዙ ሴቶች ተደፍረዋል። ይህ እየተደረገ ያለው የሰውን ሞራል ለመስበርና አስፈራርቶ ትግሉን እንዲቆሙ ለማስገደድ ነው። የጦር ኃይሎች ኢታማጆር ሹም ጄኔራል ብርሃኑ ጁላ እነዚህን ክሶች አጣጥለዋል። መከላከያ ኃይላችን አይደፍርም፣ ሽፍታ አይደለም፣ የመንግስት ኃይል ነው። የመንግስት ኃይል ደግሞ ስነ ምግባርና ህግጋት አለው በማለት ነበር ለቢቢሲ የተናገሩት። አዲሱ የመቀለ ከንቲባ አቶ ታኸልቲ ኃይለ ስላሴ ደግሞ የመብት ተሟጋች ቡድኖች የተቀሱት ቁጥር እጅግ የተጋነነ ነው ይላሉ። በቅርቡ ከሴቶችና ህጻናት አቃቢ እንዲሁም ከጤና ሚኒስቴር የተውጣጣ ቡድን የወሲባዊ ጥቃት ክሶችን እንዲያጣራ ወደ ትግራይ ተልኳል። የቡድኑ ሙሉ የምርመራ ውጤት ገና ይፋ ባይደረግም ቡድኑ ሰዎች መደፈራቸውን ግን አረጋግጧል። የኢትዮጵያ ሰብአዊ መብቶች ኮሚሽንም ባሳለፍነው ሳምንት ባወጣው መግለጫ ባለፉት 2 ወራት ብቻ በጥቂት የትግራይ ከተሞች 108 የመደፈር ሪፖርቶች እንደተመዘገቡ ጠቁሟል። በሪፖርቱ መሰረት ፖሊስና የህክምና መስጫ ተቋሞች መደበኛ አገልግሎት እየሰጡ ባለመሆኑ ወሲባዊ ጥቃት የደረሰባቸው ሰዎች ሪፖርትን ለማድረግ ተቸግረዋል ይላል። የ18 ዓመቷ ወጣት ቀኝ እጇን ካጣች በኋላ ጉዳዩን ለቢቢሲ የገለጹ ዶክተር እንዳሉት ወጣቷና አያቷ በኤርትራ ወታደሮች ጥቃት ከደረሰባቸው ከሁለት ቀናት በኋላ እንዴት እንደተረፉ ነግረዋቸዋል። የኢትዮጵያ እንደዚሁም የኤርትራ መንግስት የኤርትራ ወታደሮች በትግራይ ክልል እንደሌሉ ቢናገሩም ወጣቷና አያቷ በኤርትራ ወታደሮች ጥቃት እንደደረሰባቸው ነው የሚገልጹት። የኤርትራ ወታደሮች የወጣቷን አያቷን ቆስል ጠግነው የኢትዮጵያ ወታደሮች እንዳስረከቧቸውና ወደ መቀለ ሆስፒታል እንደተወሰዱ ማክለዋል። አያትየው አሁን ከጉዳት እያገገሙ ነው። የልጅ ልጃቸው ግን እጇን ስላጣች አሁንም የህክምና ክትትል ያስፈልጋታል። እግሯ አሁንም በፋሻ እንደተጠቀለለ ነው። ወጣቷ ቢቢሲ ያናገራት ሆስፒታል ሳለች ነው።
ህልሜ ተቀጨ እያለች ታነባ ነበር። ጦርነቱ ከመጀመሩ በፊት ዩኒቨርሲቲ ገብታ ምህንድስና ማጥናት ነበር ህልሟ። ተምራ ስራ ይዛ እናቷ ከመቱ ጀምሮ ያሳደጓት አያቷን መጦርትመይ ነበር። አያቷ ሆስፒታል የተኛችበትን አልጋ ጠገብ ሆኖ ስታለቅስ ያጽናኗታል። እሷ ግን እንዴት ሊሆን ነው መሆን የምመኘው ሳልሆን ቀረው ስትል ማንባቷን ቀጥላለች። ይህ ታሪክ በትግራይ ክልል ከተሰሙ አሰቃቂ ተርኮች አባይን በጭልፋ እንደማለት ነው። አበቃን። ቸር ያሰማን።